ዋና ዋና ዜና በሱዳን ባብክሪ የስደተኞች መጠለያ የሚገኙ ቅማንቶች ከከመና ጋር በተያያዘ ችግር እየገጠመ ነው አሉ። የብልጽግና መንግስት ኢትዮጵያን የብሪክስ አባል በማድረጉ የውስጥ ችግሮቹን የቤተሰብ ጭቅጭቅ ያከላውዶ ማውራት ጀምሯል ተባለም። መንግስት ባስቸኳይ ጊዜ አዋጁ ያማራ ክልልን ወደ ቀደመ ሰላሙ መልሽዋለው ቢልም ገበያውን ማረጋጋት እንዳልቻለ ተገለጸ። ብልጽግና ስልጣኑን ለማስቀጠል ያቋቋመው ሀገራዊ የምክክር ኮሚሽን ያባላ ስልጣና እየሰጠ መሆኑን አስታወቀም። ሰላም ጤና ይስጥልን ወደ ጃኖ ቅማንት ሚዲያ ተከታታዮች አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩና አልፋለን አብራችሁን ቆዩ። በሱዳን ባብክሪ የስደተኞች መጠለያ የሚገኙ ቅማንቶች ከከመና ጋር በተያያዘ ችግር እየገጠመ ነው አሉ። ከመተማ ወረዳ በ2013 ዓመተ ምህረት መጨረሻ በአማራ ክልል ታጣቂና በመከላከያ ሰራዊት የደረሰባቸውን ምህረት የለሽ ወታደራዊ ጥቃት አምልጠው ወደ ሱዳን የሸሹ ከ10000 በላይ ስደተኞች ከከመና ጋር በተያያዘ ችግሮች እየገጠሟቸው መሆኑን አስመልክቶ ለጃኖ ቅማንት ሚዲያ ተናግረዋል። በባብክሪ የስደተኞች ካምፕ ተጠልለው የሚገኙ ቅማንቶች ለጃኖ ቅማንት ሚዲያ እንደተናገሩት በካምፕ ውስጥ ካለው የከመና ቅምበላ የሆነ መማጋጥሟቸው ወደ ገዳሪፍ የሚላኩ ሰዎች ገዳሪፍ ከተማ ላይ ተቀብሎ የሚያስተናግዳቸው ድርጅትም ሆነ ግለሰብ ስለሌለ ለሌባና ላስፈላጊ ወጪ እየተዳረጉ መሆናቸው ታውቋል። ለከመና ሪፈር ተጽፎላቸው ከ3 ሰዓት በላይ በመኪና ተጉዘው ገዳሪፍ የሚደርሱት በሽተኞቹ አስተርጓሚ ስለማያገኙ ከበሽታው በላይ ለሌሎች ችግሮች እየተዳረጉ ናቸው የሚሉት የባብክሪ ስደተኞች የቅማንት ዲያስፖራ ወገኖቻችን ተባብረው ገዳሪፍ ላይ አንድ የማረፊያ ቤት ቢከራዩልንና አስተርጓሚ ቢቀጥሩልን ችግራችን በቀላሉ ይፈታል ሲሉ ጥሪ አቅርበዋል። የብልጽግና መንግስት ኢትዮጵያን የብሪክስ አባል በማድረጉ የውስጥ ችግሮቹን የቤተሰብ ጭቅጭቅ ያከላውዶ ማውራት ጀምሯል ተባለም። ወደ ስልጣን ከመጣበት ጊዜ ጀምሮ ሀገሪቱን አረጋግተው መምራት ያቃተው የብልጽግናው መንግስት ኢትዮጵያን የብሪክስ አባል አድርጎ በማስመዝገቡ ትልቅ ፖለቲካዊ ተጋድሎ የፈጸመ ያክል አድርጎ ማስነገር ጀምሯል። ይህ ለኢትዮጵያና ለኢትዮጵያ ሕዝብ ብሎም ለአፍሪካ ትልቅ ኩራትና የዲፕሎማቲክ ድል ነው። በስንዴ ያገኘነውን ድል፣ በግሪን ሌጋሲ ያገኘነውን ድል፣ በከተሜነት እየፈጠን ያለነውን ድል፣ አጠቃላይ በጂዲፒ ያመጣነውን እድገት አሁን በዲፕሎማሲ እየደገምን ነው። ይህን አጠናክረን እንቀጥላለን። እንኳን ደስ ያላችሁ፣ እንኳን ደስ ያለ ማለት ፈልጋለሁ። አመሰግናለሁ። ብሪክስን ለመቀላቀል ከ20 በላይ ሀገራት አባል ለመሆን ፍላጎታቸውን ቢገልጹም ኢትዮጵያን ጨምሮ 7 ሀገራት ብቻ ተቀባይነት ማግኘታቸውም ታውቋል። በ15ኛው የብሪክስ ስብሰባ ለመሳተፍ ወደ ደቡብ አፍሪካ ባለቤታቸውን አስከትለው የሄዱት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የብሪክስ አባል ሆና መመረጧን እንደ ትልቅ ድል አድርገው ተናግረዋል። ኢትዮጵያ ለብሪክስ አባልነት ያስመረጣት የህዝብ ብዛቷ፣ ታሪኳና ፈጣን የኢኮኖሚ እድገቷ ነው ያሉት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ በፈጠሩት ደካማ የመንግስት ስርዓት በማያባራ የእርስ በርስ ጦርነት አዙሪት ውስጥ አስገብተው ያመጡብንን የምጣኔ ሀብት፣ የፖለቲካና ማህበራዊ ስብራቶችን ሊሸፍኑበት እየሞከሩ ናቸው ሲሉ በርካቶች ተቻሉ። ጠቅላይ ሚኒስትሩ ኢትዮጵያውን እያስመዘገበችው ያለውን ፈጣን እድገት ኢትዮጵያውያን ባይረዱትም ዓለም ግን እውቅና ሰጥቶታል ሲሉም በኩራት ተናግረዋል። አሁን እየተመዘገበ ያለውን ድል፣ እየተመዘገበ ያለውን ኢንቨስትመንት፣ እየተመዘገበ ያለውን ለውጥ ኢትዮጵያውያን በውል ባይረዱትም ዓለም በደንብ ተገንዝቦት በዚያ ደረጃ ሪኮግናይዝ እያደረገ ይገኛል። እንደሰማችሁት ዓለም በሙሉ በከፍተኛ አድናቆትና ምስጋና ነው እየተቀበለ ያለው። ይህን አጋጣሚ ተጠቅመው ኢትዮጵያ ትልቅ ሀገር ትሆናለች፣ ትበለጽጋለች በሚል የተለመደውን የቀቢጸ ተስፋ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ በፈጠሩት ጦርነት ከ21 ሚሊዮን በላይ ዜጎችን ለተረጅነት መዳረጋቸውን፣ ከ1.1 ሚሊዮን በላይ የሚሆኑትን ለሞት መዳረጋቸውንና ከ1.5 ትሪሊዮን ብር በላይ ገንዘብ ማክሰራቸውን በተመለከተ ምንም ሳይሉ ቀርተዋል። ይህ ነው የሚባል የምጣኔ ሀብትና የፖለቲካ ፖሊሲዎች የሌሉት የብልጽግና መንግስት ሀገሪቱን ከ25 ዓመታት በላይ ወደ ኋላ ይዟት የወረደውን አለመረጋጋት በውስጣችን ያሉ ያልገቡን ነገሮች ያስከተሏቸው ጥቃቅን ችግሮች ብለው አልፈውታል። በውስጣችን ጥቃቅን ችግሮች አሉ፣ ያልገቡን ነገሮች አሉ። እነሱ እየገቡን እየተፈቱ አንድ እየሆን እየተደመር ታላቋን ለልጆቻችን የኩራት ምንጭ ሆንቹ ኢትዮጵያ መፍጠር ይኖርብናል። ጉዟችን ይህን የሚያመላክተው
አንዲት ሀገር የተረጋጋ ኢኮኖሚ ማምጣት የምትችለው ውስጣዊ ሰላም አስተማማኝ ከሆነ ብቻ ነው የሚሉት የዘርፉ ባለሙያዎች ኢትዮጵያን በአባልነት የተቀበለው ብሪክስ ከሚፈልገው ስብጥር አንጻር እንጂ ኢትዮጵያን ለመጥቀም አስቦ እንዳልሆነ በመገንዘብ የብልጽግናው መንግስት ከሚያደርጋቸው የታይታ ግርግር ወጥቶ የየበላይነት የሰፈነባትና ለዜጎች ምቹ የሆነች ሀገር ለመመስረት መጣር አለበት ብለዋል። ከፍተኛ የሆነ የምዕራብ ሀገራትን ብድርና እርዳታ እየተጠቀመ ሀገር ለማስተዳደር የሚጥረው የብልጽግና መንግስት ብሪክስን በመቀላቀሉ ከምዕራባውያኑ ዘንድ ሊመጣበት የሚችለውን ጫና በግልጽ ለህዝብ ማሳወቅ አለበት ሲሉ ዜጎች ይጠይቃሉ። መንግስት ባስቸኳይ ጊዜ አዋጁ የአማራ ክልልን ወደ ቀደመ ሰላሙ መልሷለው ቢልም ገበያውን ማረጋጋት እንዳልቻለ ተገለጸም። ከክልሉ የተለያዩ ከተሞች ሸሽቶ ወደ አጉራባች ክልሎች ጭምር ወሰን ተሻግሮ እየገባ ያለው ፋኖ የተባለው ኃይል በእገታ ወንጀሎች ላይ በስፋት መሰማራቱን ተነግሯል። በተለይም ከአዲስ አበባ ወደ አማራ ክልል የተለያዩ ሸቀጣሸቀጦችን ጭነው የሚጓዙ ተሽከርካሪዎችን በማገት ሹፌሮችን አድራሻቸውን በማጥፋትና የማስለቀቂያ ገንዘብ በመጠየቅ ላይ ተሰማርቷል ተብሏል። መንግስት ያሰማራው ሰራዊት ከተማ ለከተማ ብቻ ነው በብዛት የሚንቀሳቀሰው የሚሉት የመረጃ ምንጮች ባለፈው ማክሰኞ ነሐሴ 16 ቀን 2015 ዓ.ም ተመረተ በመስራቅ ጎጃም ዞን በመትገኘው ሉማሜ ከተማ ከአዲስ አበባ ወደ አማራ ክልል ሸቀጣሸቀጥ ጭነው ሲጓዙ የነበሩ ተሽከርካሪዎች ታግተው የሹፌሮችና የረዳቶች መታወቂያ እየታየ ወደ 16 የሚሆኑ የጎጃም አገው ተወላጆች በፋኖ ታግተው አድራሻቸው መጥፋቱም ታውቋል። በተለይም የተለያዩ ህዝባዊ አገልግሎቶችን ለመስጠት ወደ ገጠራማው የአማራ ክልል የሚንቀሳቀሱ ተሽከርካሪዎች ፋኖ በኃይል እያገተ ለትራንስፖርት አገልግሎት እየተጠቀመባቸው መሆኑም ተሰምቷል። በሌላ በኩል ፋኖ በክልሉ በሚገኙ እንደ ቅማንት ባሉ ብሔሮች ላይ በደሉን አጠናክሮ ቀጥሏል። ከሰሞኑ ፋኖ ከላይ አርማጮ ወረዳ ጋባሮቤት ቀጠና ጅንክራ ቀበሌ አንድ 10 ዓመት ታዳጊ ቅማንት አግቶ ሌዳ ወደ ተባለ የአማራ ቀበሌ በመውሰድና የማስለቀቂያ ገንዘብ 150 ሺህ ብር ከቤተሰቦቹ ተቀብሎ የህፃኑን ጆሮ ቆርጦ ወደ ቤተሰቦቹ ልኮታል። በየጊዜው በቅማንት ህዝብ ላይ ሰይጣናዊ ተግባራትን በመፈጸም የሚታወቀው ይህ አሸባሪ ኃይል ከዚህ በፊት በቋራ፣ በመተማ፣ በጭልጋ፣ በጎንደርና ጎንደር ዙሪያ ቅማንቶች ላይ አሰቃቂ ግድያዎችንና አካላዊ ጠባሳዎችን ሲያደርስ ቆይቷል። በጉዳይ ዙሪያ ጃኑ ቅማንት ሚዲያ ያነጋገራቸው የታጋቹ ወላጅ አባት አቶ ገረመው ስለተፈጠረው ችግርና ህፃኑ አሁን ላይ ስላለበት ሁኔታ እንዲህ ሲሉ ይናገራሉ። ሐምሌ 13 ቀን 11 ሰዓት ተዛ አስነስተን ያው ፍለጋ በፍለጋ ስንዞር የሶስትያው ቀን ለሊቀመንበሩ ደውሎ ሰውየውን አገናኝ ብሎ ደወለ። ተዛ አስነስቼ ምንድን ነው ብዬ ብጠይቀው ብር አምጣ አለኝ። ብር ከምን አምን ማገኝ ነው የዳህል የብር 350 ሺህ ብር አምጣና ልጅ ልስጣ አለኝ። እኔ የለኝ ዳህ ነኝ የለኝም ብዬ ብለው እንግዲህ አማገለዋለሁ አለ። ያው አዛ አስነስቼ እየለመንኩ ከዛ አስነስቼ እየለመንኩ ሀገርም ያወረደኝ በየደብሩ አውስቶ ሰጠኝ። አሁን የዛን ጊዜ በማመጣው ሰዓት በሶስትያ ሳምንቱ በማመጣው ሰዓት ሰኞ ለማክሰኞ 150 ሺህ ብር አረካክቤ ስመጣ ጆሮን ቆርጠው ሰደዱት። ከዛ አስነስቶ ጓዚ አስነስቼ ሌሊቱ ሮቢት የሚባል ጤና እንትን አለ እዛው ደረስ ጎንደር ውሰደው አሉኝ። ጎንደር ወሰድኩት። አዩት። አይተው ይሰራል አይሰራም አዩና እንደገና ሰርተው አሁን ወደዚህ ወደ ሮቢት ልከውኛል። አሁን እየታጠበ ነው ያለ። አሁን እያሳጠብኩት አለ። ያው ለውጥም የለውም እንደጠቆረ ነው ያለው። ብልጽግና ስልጣኑን ለማስቀጠል ያቋቋመው ሀገራዊ የምክክር ኮሚሽን የአባላት ስልጠና እየሰጠ መሆኑን አስታወቀም። ስልጠኑ አዲስ አበባ ከተማ ውስጥ ለሚገኙ ተባባሪዎቹ እየተሰጠ መሆኑን ዛሬ ነሐሴ 18 ቀን 2015 ዓ.ም በማህበራዊ ገጹ አጋርቷል። የብልጽግና ቀኝ እጅ እንደሆኑና በተለይም በትግራዩ ጦርነት ወቅት ህግ ማስከበር ነው እየተባለ ሲዘመርለት የነበረውን የዘር ማጥፋት ዘመቻ በቀጥታም ሆነ በተዘዋዋሪ ሲደግፉ ነበር እየተባሉ በሚወቀሱት ፕሮፌሰር መስፍን አራያ የሚመራው የኢትዮጵያ ሀገራዊ ምክክር ኮሚሽን የገዥውን መንግስት የስልጣን ጊዜ ለማራዘም አሁንም ጠንክሮ እየሰራ ነው በሚል ይተቻል። በተለይም ኮሚሽኑ በአባላት ልየታ ወቅት ሁሉንም ወገኖች አካታች የሆኑ ምልመላዎችን አድርጌያለሁ እያለ የመንግስት ልሳን በሆኑ ሚዲያዎች ደጋግሞ ሲገልጽ ቢቆይም ከተቀናቃኝ የፖለቲካ ፓርቲዎች ነፍጥ አንስተው ከመንግስት ጋር ከሚፋለሙ ኃይሎች፣ ከሲቪክ ማህበራትና ከታዋቂ ግለሰቦች እንዲሁም ምሁራን ኮሚሽኑ የሚሰራው ስራ ከሚናገረው ፍጹም ተቃራኒ ነው ሲሉ ይተቻሉ። በነ ፕሮፌሰር መስፍን አራያ የሚመራውን የሀገራዊ ምክክር ኮሚሽን የሚተቹ ወገኖች ከመጀመሪያው ድርጅቱ የተቋቋመው የሽግግር መንግስት ይቋቋም የሚሉ ወገኖችን ለማፈን ነው ሲሉም ይከሳሉ።
በርካታ ትችቶችን ያስተናገደ ጀሮ ዳባ ለበስ ብሎ የመንግስትን ስልጣን ለማስቀጠል አለሞ እየሰራ ያለው ኮሚሽኑ አዲስ አበባ ከተማ ውስጥ ለሚገኙ አባላቱ በሀገራዊ ምክክሩ ጉዳይ የግንዛቤ ማስጨበጫ ስልጠና ሲሰጥ መዋሉን አሳውቋል። በጧት መርሃ ግብሩ ሰልጣኞቹ በየክፍለ ከተማው ተከፋፍለው ስለ ሀገራዊ ምክክር ምንነትና ጽንሰ ሐሳብ የግንዛቤ ማስጨበጫ ስልጠና እንደተሰጣቸውና ከሰዓት በኋላ በኃይል መድረክ ስለ ኮሚሽኑ አላማ ተግባራትና የወደፊት አቅጣጫዎች ውይይት እንደተደረገም ኮሚሽኑ አክሎ ገልጿል። የኢትዮጵያ ሀገራዊ ምክክር ኮሚሽን ከተቋቋመ በርካታ ወራትን ቢያስቆጥርም እስካሁን ድረስ አንድም የሰራው ተግባር እንደሌለም የሚታወቅ ነው። ውድ አድማጮቻችን ለዛሬ ነበሩን ዘገባዎች ይህን ይመስሉ ነበር። ከቀሪ ጃኖ ቅማንት ሚዲያ ፕሮግራሞች ጋር መልካም ጊዜ ይሁንላችሁ። ጃኖ ቅማንት ሚዲያ ከተመሰረተበት ሰኔ 30 ቀን 2013 ዓ.ም ተመረጠ ጀምሮ ለድምጽ አልባ ህዝቦች ድምጽ እየሆነ ይገኛል። ጃኖ ቅማንት ሚዲያ አቅሙን በማጎልበት የሽፋን አድማሱን ለማሳደግ ጎፈንድሚ ከፍቷል። ውድ ተከታታዮቻችን፣ ወዳጆቻችንና ደጋፊዎቻችን የጭቆኖች ድምጽ የሆነውን ጃኖ ቅማንት ሚዲያን በመደገፍ ለድምጽ አልባ ህዝቦች ድምጽ በመሆን የበኩላችሁን እንድታበረክቱን ጠይቃለን። የጎፈንድሚ ሊንኩን በፌስቡክ ገጻችንና በዩቲዩብ ቻናላችን ታገኙታላችሁ። ጃኖ ቅማንት ሚዲያን በመደገፍ ለጭቆኖች ድምጽ ሆኖ ጃኖ ቅማንት ሚዲያ